ተንቀሳቃሽ ምስሎች ለመጀመሪያ ጊዜ የሚንቀሳቀሱ የምስል ካሜራዎች በተፈጠሩበት በ1890ዎቹ ውስጥ ጥቅም ላይ መዋል ጀመሩ። እንደ አውሮፓውያን አቆጣጠር በ1888 ፈረንሳዊው ፈጣሪ ሉዊስ ላፕሪንስ ለቤተሰቦቹን በክበብ ውስጥ ሲዘዋወሩ በሚያስከረም ሁኔታ የሁለት ሰከንድ ክሊፕ ቀረጸ። ያ አሁን እዚህ ግባ የማይባል ቢመስልም ውሎ አድሮ ግን ወደ ንግዱ የተሸጡ ካሜራዎችንና ተንቀሳቃሽ ምስሎችን የሚያመራው ፈጠራ ሆነ። የሆሊውድ ትዕይንት እንደሆኑ ከመስፋፋቱ በፊት ፊልሞች በተወሰነ ደረጃ አሰልች የሚባሉም ነበሩ። ምንም እንኳን ለፕሮግራማችን መንደርደሪያ በዓለም ላይ የመጀመሪያ የነበረውን ተንቀሳቃሽ ምስል አነሳን እንጂ በዛሬው ፕሮግራማችን ስለ ሀገራችን የፊልም ኢንዱስትሪ ልናወራ ስለወደድን ነው። ድሮ የነበሩ አማርኛ ፊልሞች በተለይም የቴዎድሮስ ተሾመ ቀዝቃዛው ላፈን፣ የዮናስ ብርሃነ መዋ ሄርሜላና ጉዲፈቻ፣ የወንዶች ጉዳይ ቁጥር 1 ቁጥር 2 እንዲሁም ሰው የሚወደው የሚፈራው እንዲሁም አስፈሪ ዘውግ የሚመደበው የስርየት ፊልም በየሲኒማ ቤቱ ሸራዎች ላይ የነገሱበት ዘመን ነበር። ሺዎች ተሰልፈው ያዩት የከተማው መነጋገሪያ የመገናኛ ብዙሃን ርዕስም ሆኖም ነበር። በተጨማሪም ለእይታ ከቀረቡ በጣም ረጅም ጊዜ ቢሆናቸውም በፊልም አፍቃሪያን ዘንድ ግን የማይረሱ ዘመን ተሻጋሪና እስካሁንም የምንጊዜ ምርጥ ፊልም ተብለው በቀዳሚነት ከሚቀመጡ ፊልሞች መካከል ናቸው። ታዲያማ እኛም በዛሬው የድሮና ዘንድሮ ፕሮግራማችን የድሮ ፊልምና የዘንድሮ ፊልም ያለው ልዩነት ምን ይመስላል ስንል ጠየቀን። ኢማን፣ የሀገራችን ፊልም ኢንዱስትሪ ድሮ በጣም በቃ የሁል ጊዜ የምንላቸው ፊልሞች ተሰርተዋል። እነዚህ የወንዶች ጉዳይ ምናምን፣ ስርየት የሚባሉ ብዙ በቃ የምን ጊዜ የምንላቸው ሲትኮሞችም ተሰርተዋል። ነገር ግን አሁን ላይ ዝም ብሎ ፊልሞች ይሰራሉ፣ እነዚህ ላይክ ሎ ኳሊቲ የሆኑ ምናምን። ነገር ግን ያው ኢንዱስትሪያችን የማደግ ፖቴንሻል አለው። በጣም በጣም ቆንጆ ፊልሞች እየተሰሩ ነው። አሁን ለምሳሌ ከካሜራ በስተጀርባ የተሰኘው ፊልም ብዙ ነገሮችን ፊልም ኢንዱስትሪ ውስጥ ያሉ ብዙ ቆንጆ ነገሮችን ፖርትሬ አድርጓል። ሶ ፖቴንሻል አለን፣ እያደገ ነው የሚሄደው ከዚህ በኋላ። ፍቃዱ እባላለሁ። የድሮ እውነታ ነው፣ የአሁኑ ብር ነው። በቀረጻ በምናምን የተሻለ ነው፣ ግን ታሪክ ላይ ፌክ ነው። የድሮቹ ፊልሞች በጣም ቆንጆዎች ናቸው። አንደኛ አስተማሪም ናቸው፣ ሁለተኛ ደግሞ ለሰው ልጅ በቃ መረዳት ባለበት ልክ ተረጀዋል። አሁኖቹ ፊልሞች ለብለብ ነው እና ለመመልከትም ብዙ ምንም አሁን አላይም። ብዙም አማርኛ እንግሊዝኛ ፊልም የማየው ብዙ ጊዜ አሁን አቁሜያለሁ። ድሮ በነ ሰራዊት ፍቅሬ በሌሎች በነበረበት እነ ሙሉዓለም ቢተውንበት በነበረበት ሰዓት አይደለም አሁን ያለው እና የአሁኖቹ ፊልም ትንሽ ይበዛል። እንዳውም በጣም ቶሎ የሚወጡትና ለማየትም ብዙም አያጓጓማ። እዩ ይልባላል። የሀገር ውስጥ የለኝም ብዙ አለኝ፣ ግን ላምባ የድሮ አሪፍ ነው፣ ግን በጥራት ደረጃ ምናምን ከሆነ የአሁኖች ይሻላሉ። አይ ቲንክ ስቶሪ ላይኑ በጣም ደስ ይላል እና ስሜት በደንብ አለው። ስሜት መግለጽ ትችላለች። በዛ የአሁኖቹ ቀል ይበዛበታል፣ ለዛ ብዙም እንደዛኛው አይደለም። ሩ ደረጀ ተፈጣሪ የድሮ ፊልሞች በአሰራርም በፕሎትም ምናምን የድሮ ፊልሞች ያው አሪፍ ናቸው፣ ግን መሻሻል ይችላሉ። አይ ትወና ላይ አሪፍ ናቸው፣ ግን ይሄ እንትኑ ምንድነው ስክሪፕቱ፣ ይሄ ፕሎቱ፣ ጽሁፈቱ ምናምን ቢስተካከል ባይ ነኝ። ከሀገራችን ፊልም የወንዶች ጉዳይ ቁጥር አንድ ማለት ነው። ቁጥር አንዱ ነው በጣም የተመቸኝ ማለት ነው። በደንብ ተዳከመ ይመስለኛል ተመልካቹን የፊልም ኢንዱስትሪ ውስጥ ያሉትም ሰዎች አሁን አይተሽ ከሆነ አብዛኛው ወደ ቴሌቪዥን ሚዲያ እየገቡ ነው፣ አርቲስቶቻችን ማለት ነው። የሚያሳየው ምንድን ነው? የፊልም ኢንዱስትሪ እየተዳከመ ነው ማለት ነው። ወደ መትን ማድረግ ጀምረዋል፣ ጠቅላላ ቲቪ ውስጥ ገብቷል። ስለዚህ የፊልም ኢንዱስትሪ እየተዳከመ ተመልካች ማጣት ይሁን የአዘጋጆቹ የዳይሬክተሮቹ አቅም ማነስ ይሁን አይታወቅም። በ1990ዎቹ ማንሰራራት የጀመረው የኢትዮጵያ ሲኒማ ነገሬ ብሎ የሚያነሳው አጀንዳ በአብይነት አንካፋሪ ሆነው የሚከውኑት ባለሙያዎች ገንዘባቸውንም ላባቸውንም የሚያፈሱለት ጠቢባን ሁሉም ወጣቶች ናቸው። የፊልም ውድሰው ካሁን ላይ ለሲኒማና ለዩቲዩብ በሚል ለሁለት እየተከፋፈለ መሆኑ የሚነገር ሲሆን በዩቲዩብ እየቀረቡ ያሉ ለሲኒማ ተመልካቾች እየቀረቡ ካሉት ፊልሞች ጋር ሲነጻጸሩም ጥራታቸው ዝቅተኛ መሆናቸውን፣ ፊልሙን እየጎዳ መሆኑንም አስተያየት ሰጪዎቻችን የነገሩን ሀሳብ ነው።
كامت بفيت لاي تايك الربو كا كاميرا بس تجربة بتسنيو عند فيلم لاي باونتاو عالم يالون توانيانوش بتاليم سيتوش ودتوانهو عالم لمقوات يميوتن ود اورد انتيوم يتاسا تمنقد دراسيوشم بروديوسر لماكنيت يميا كفلوتن مسواتنت يميا ساي اسقر راميت ينبرا فيلمنو تاديا انيام يزان درويا فيلم توانيانوش ملك بتشاتايتو ودسرا يقبالو يميلو حساب تقارو تالاتشو ويبلانيت ايقناتشو ينن بلونال انتنو كاميرا بستجربة አምስትናቸው ስድስት ሴቶች ናቸው ኢንዱስትሪ ውስጥ ያሉ ፊልም አክተሮች አንዳንዶቹ ፊልም አክተር ናቸው ዘፋኝ ሆነች አለች ክሊፕ ዘፋኝ ሳይሆን ያው ክሊፕ ውስጥ መስራ ምናምን ነገር አለችና እነሱ ላይክ ምን አይነት ላይፍ እንደሚኖሩ ከዛው እጪ ላይክ ፊል ቻሌንጃቸውን ከዛው እጪ ደግሞ የሆነ ፕሮዲውሰር ይከታ የፕሮዲውሰር ታሪክ ይከታልና የፊልም ደራሲዎች በጣም ትልቁን አስተዋጽኦ የሚያወጡት እነሱ ቢሆንም ልክ ያልሆነ ማለት እንትን ምን ልበላችሁ እንደዛ ትልቅ አስተዋጽኦ አበርክተውልን ራሱ የኔ ያክል የሚጋባቸው ነው ያክል እንደማያገኙና በጣም እንደሚለፉ የልፋታቸው ደግሞ እንደማያገኙ ምናምን ረዳበት ነው ከዛው እጪ ደግሞ ፊልም ይሰራቃል እና ስለሱም የሆነ ፓርቲ ፊልም መጨረሻ ላይ የሰሩት ፊልም በጣም ቆንጆ ፊልም ሰርተው ተሰረቀባቸውና ፕሮዲውሰሩን ከመጥፎ ከብዙ ነገሮች ከብዙ ሰክሰስ መጨረሻ ሊያልፍለት ሲል ብዙ ነገሮችን አቺቭ ከማድረግ ወደ ኋላ ጎትቶታል እሱ ደግሞ አው ኢትዮጵያ ውስጥ ብቻ ሳይሆን ኢንተርናሽናሊም ያለ ነገር ነው ይሄ ብዙ ጊዜ እንትን ችሎታ ሳይሆን መልክ ነው በጣም የሚችሉ በጣም አክቲንግ ላይ በጣም ጎበዝ የሆኑ ሰዎች ይያሉ ራሱ ሞር ፎከስ የሚደረገው ግን መልካቸው ላይ ነው ይሄ ደግሞ ልክ አይደለም ግን ያው ምንም ማረጋ ይቻላል ምክንያቱም እነሱ ኦዲየንሱን አፒል የሚያደርግ ነገር ሰርተው ቶሎ ንግዱን ነው እንጂ የሚፈልጉት የሀገራችን ፊልም ኢንዱስትሪ ቢያድግ ባያድግ የማይመለከታቸው ሰዎች ናቸው እዚህ ላይ ያሉት ማለት አበሻው ሊመልከኛ ነው ሁሉ መልከ ሙሉ አበሻው አሁንም ድሮም ቆንጆ ነው አበሻው ሊመልከኛ ነው ግን ታሪክ ይዞታ ማሳዘን ባይ ዘ ወይ ማሳዘን ሲሰራ ለመሰረሽ ታሪኩ ነው የኢትዮጵያ ታሪክ ምንድነው ስለሚያሳዝን የሚያሳዝን ነገር አሁን እነሱ በሚሰሩበት ሰዓት ማሳዘን አለ ታሪክ ነው የኢትዮጵያ ነው ያውኖቹ ግን እንትኔጂ ምናምን እጂ ነው እና አሁን አይነፋም አሁን ያሉ ሲንተዋናዮች በሞላ ጎደል ጥሩ ነው ያው ከወቅቱ ጋር ነው የሚሄዱት አብዲስ አርገው ነው የመጡት ራሳቸው እና አንዲት የውጭ አገር ፊልሞችም ስለሚያዩ በዛ ልክ ለመምጣት ሙከራለ እኛ ያው በለመር ነው ልክ አይደለም አሁን ያለውና ትንሽ ፍጥንጥን የማለት ነገር አለ አሰማርነት ወጥቶ ወሬላ ነገር ለሰው ለቀድሚው 18 አመት በታች ራሱ ላያቸው ደስማይ ነው ተወናዎች እና ያለ ማለት ነው አብዛኛው አዳዲስ ሽሞች አናይም ስለዚህ እንደዛ በቃ በዛ ወይ ሀብታም ልጅ ወይ ከሰዎች ጋር መተቃረብ ሰው በጣም ቆንጆ ሰው መሆን አለበት ያሁኖቹ ፊልሞች የምናየው ማለት ነው እንጂ እንደዚህ አሁን ለምሳሌ በቲያትር የተመረቁ ስንት ጎበዝ አርቲስቶች ይኖራሉ እነሱም ቢያሳትፉ ደግሞ የተሻለ ይሆናል እሚል ሐሳብ አለ አኒን ጃስን ግን እውነትም መልክ ይበዛዋል ያሁኑ ግን ትወናቸውም አሪፍ ነው ምንም አይልም ድሮዎቹ እኮ ለገንዘብ አልነበረ የሚሰሩት ሙያዊ ፍቅር ነበረ አሁን ደግሞስ ፋይናንስ ላይ ነው ትከፍላለህ ስንት አመጣል አይነት ጨዋታ ነው ባለፊልሙን ባለቤት ወጪ ለማውጣት የሚፈልገው አማተር ወይ ደከም ያለ ወጪ ለማብዛት ማለት ነው ያም ይመስላል አንደኛ ያዳከሙ በርካቶችን ማስደመም የቻሉ ተዋናዮች የታዩበት እና በዛም ተዋናዮች ተወደው አሊያም ተጠልተው የቀሩባቸውና በወከላቸው ገጸ ባህሪያን መስለው ሳይሆን ሆኖ በመተወን ተመልካችን ማስደመም የቻሉ በርካታ ናቸው። እኛም የምንጊዜም ምርጡ ተዋናይንና የፊልም የምትሉት የትኛው ነው ብለን የጠየቅናቸው ይህንን ብለውናል። ወይ ብዙ ናቸው ኢትዮጵያ ውስጥ እኮ አሁን ለምሳሌ ማንዴላ ብዙ ነገር ሆኖ ሰርቷል። እሱ ሌትስ ጀስት ሴይ እሱ እንጂ ብዙ ሲከሴቶችም አሉ በጣም ብዙ ዘጠኝ ሞት ይባላል እና ፕሮዳክሽኑ ምናምን ነገር በጣም አሪፍ ነው ነገር ግን በዋነኝነት ኢትዮጵያ ውስጥ ስለ ሳይኮሎጂ ምናምን ያን ያክል ብዙ ፊልሞች አይሰሩምና ይሄ ፊልም ደግሞ ላይክ ስለ ግሪፍ ሰዎች ሰው በሚያጡበት ጊዜ ምናምን ነገር ምን አይነት እንትን ውስጥ እንደሚያልፉ ምናምን ነገር ዘ 5 ስቴጅስ ኦፍ ግሪፍ ነው የሚባለው ዲናይል አንገር ምናምን ነገር የሚባሉት እሱን በጣም ፖርትሬ ስለሚያደርግ በጣም ይመቸኛል ፊልሙ አላየሁም ያበሻ ዘንድሮ ምወዱልኝ ያ አይመቸኝ የወንዶች ጉዳይ ይሁን ወንደኛ በዚህ 90 ቤት ባይዘው 90 ቤት ነው የተወለድኩት ይሁንዶሽ ጉዴ በጣም ነው በቃ እንባይን የሚያስጨርሰኝ አሁን ድረስ አወሉ አደጋግሞ ነው ሸረፊ ማይቻለው ይም
ያው ወዳጄ ነው ምናምን ያሁን እንትራ የባባ ምን መጨረሻ አካ ያወጣው ፊልም እሱ ቆንጆ ፊልም ነው ትቻለው ማለት አማርኛ ፊልም ብቻ 74 አሁን አሁን በተለየም ከኮቪድ-19 ወረርሽኝ በኋላ የነበረው የፊልም መቀዛቀዝ መዳከም አሁን ላይ መነሳሳትን እያመጣ ያለ ሲሆን በትወናም አዳዲስ ልጆችን እያፈሩ ያሉ በተለየም ተከታታይ ድራማዎች መብዛት እየተመለከትን እንገኛለን። በዚህም ከሀገራችን አልፎ በአለም ላይ ለውድድር የበቁ እንደነ ዶቃ ያሉ ፊልሞችና ታሪክ ይዘታቸው በተለየም ሳቢና ለተመልካችም ለባን ጠልጣይ በሆነ መልኩ እየተሰሩ ያሉ ቢሆኑም አሁንም የፊልም ኢንዱስትሪውን የማይወክሉና ለገንዘብ ብቻ የሚሰሩ ፊልሞች መኖራቸውን አስተያየት ሰጪዎቻችን እየሰጡን ሐሳብ ነው። በዛ ሰዓት ውስጥ ወይ ሞት እስትም ሞት እንደ ሰማይ ይልቅ በዛ ጣር ውስጥ ሆነ መኖር እስት